ሃይ እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። በዚህ ቪዲዮ ኢምባንክመንት ሰብግሬድ ወይም ሰብቤዝ ዳምፕ በምንዘረጋበት ጊዜ ሻወር ለማድረግ ምን ያህል ውሃ እንደሚያስፈልገን ምናውቅበት ነው። የዚህ ኢምባንክመንት ማቴሪያል የሚያስፈልገውን የውሃ መጠን ለማወቅ ከላብራቶሪ የሚያስፈልገን ዳታ አለ። እሱም ፕሮክተር ኮምፓክሽን ቴስት ተሰርቶለት የሚገኘው ኦፕቲመም ሞይስቸር ኮንቴንት እና ማክሲመም ድራይ ዴንሲቲ ነው። የዚህ ማቴሪያል ኦኤምሲያችን 11.8% ነው። ኤምዲዲያችን ደግሞ 1.88 ግራም ፐር ሴንቲሜትር ኪዩብ ነው። በመጀመሪያ ቮሊዩሙን ካልኩሌት ማድረግ አለብን ወይም ኳንቲቲውን። እዚህ ቮሊዩም እኩል ይሆናል ዊድዝ ታይምስ ሌንግዝ ታይምስ ዴፕዝ ነው። የምንሰራው ከ34 320 እስከ 34 380 ድረስ ነው። ይሄ ማለት ደግሞ ሌንግዛችን 60 ሜትር ማለት ነው። ዴፕዛችን ደግሞ 20 ሳንቲም ነው። ከዚህ ውስጥ ማናውቀው ዊድዛችን ነው። ዊድዛችን ደግሞ ካልኩሌት አድርገን እናውቃለን። ዊድዝ እኩል ይሆናል ስሎፕ ታይምስ ዴፕዝ ፕላስ ሰብግሬድ ዲስታንስ። ቦታው ፊል ሴክሽን ነው። ፋይናል ኢምባንክመንት ስቴጅ ላይ ነው ያለው። ለሰብግሬድ ቀርቧል። አንድ ላየር ብቻ ነው የሚቀረው። ከቴምፕሌቱ ላይ እንደምናየው ስሎፓችን 3.1 ነው። ሰብግሬድ ዲስታንስ ደግሞ 7.95 ነው። ለሰብግሬድ አንድ ላየር ብቻ ስለሚቀረን ነው ዴፕዛችን 20 ሳንቲም ያለው ማለት ነው። ለሰብግሬድ ብዙ ላየር ቢቀረን ዴፕዛችን ይቀይራል ማለት ነው። ዊድዝ እኩል ይሆናል 3 ሲባዛ 0.2 ሲደመር 7.95 እኩል ይሆናል 0.6 ሲደመር 7.95 እኩል ይሆናል 8.55። በራይት ሳይድም ያለው ስሎፑም ዲስታንሱም ተመሳሳይ ስለሆነ ከሌፍቱ ጋር ሲባዛ በ2 እናደርገዋለን። 8.55 ሲባዛ በ2 17.1 ይመጣል ማለት ነው ቦት ሳይድስ። ሌሎችም ስቴሽኖች ዊድዛቸው ተመሳሳይ ስለሆነ ይሄንኑ እንወስዳለን 17.1 ማለት ነው። ስለዚህ 17.1 ሲባዛ 60 ሲባዛ 0.2 እኩል ይሆናል 205.2 ሜትር ኪዩብ። ሌላኛው የሚቀረን ካልኩሌሽን የአፈሩን ክብደት በኪሎግራም ካልኩሌት ማድረግ ነው። የአፈሩን ክብደት ካልኩሌት ለማድረግ ከላብራቶሪ ያገኘነውን ማክሲመም ድራይ ዴንሲቲ ተጠቅመን ነው ካልኩሌት የምናደርገው። ኦኤምሲያችን 11.8 ነው። ኤምዲዲያችን ደግሞ 1.88 ነው በግራም ሴንቲሜትር ኪዩብ ነው። ይሄኛው ወደ ኪሎግራም ሜትር ኪዩብ ስንቀይረው 1880 ኪሎግራም ሜትር ኪዩብ ይሆናል ማለት ነው። ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። ስለዚህ ከዚህ ፎርሙላ ደግሞ ማሳችንን ማግኘት እንችላለን። ማስ ማለት ዴንሲቲ ታይምስ ቮሊዩም ነው። ስለዚህ ዴንሲቲያችንን ቮሊዩማችንን ይታወቃል። ዴንሲቲያችን 1880 ኪሎግራም ፐር ሜትር ኪዩብ ሲባዛ 205.2 ሜትር ኪዩብ ነው። ይሄን ስናባዛው 385776 ኪሎግራም ይመጣል ማለት ነው። በመጨረሻም የሚፈለገውን የውሃ መጠን ለማግኘት ሪኳየርድ ዋተርን ማስ ታይምስ ኦፕቲመም ሞይስቸር ኮንቴንት ይሆናል። ማሳችንን ቅድም ካልኩሌት አድርገን አግኝተናል። 385776 ሲባዛ 11.8
ሲካፈል ለመቶ በፐርሰንት ስለሆነ የተቀመጠው 45521.57 ሊትር ይመጣል። ጠቅላላ የሚያስፈልገን የውሃ መጠን አውቀናል። እኛ ጋር ያሉት ሻወር ትራክም ምን ያህል የውሃ መጠን እንደሚይዙ ይታወቃል። ስለዚህ በዚህ መንገድ ሳይት ላይ ያለውን ሞይስቸር እንዳይበዛም እንዳያንስም ኮንትሮል እናደርጋለን ማለት ነው።